እናቶች ወላዶች መጪ ሆን ልክሷቸው የሚቆመው እናቶች መጪ ይሁን ማቃቹ ተቀዶ የነሰነሳችሁት አመድ ትቢያ ተበትኖ በእግዚአብሔር ፊት ባሰት የምትቆሙት የምትዘምሩት ወላዶች እባካችሁ ምንድነው የመጣብን ምንድነው የደረሰብን ምንድነው እየሆነ ያለው ሰው ከሰውነት ተራ ወጥቶ አውሬ እየሆነ ነው የናቡነ ተክለ ሃይማኖት ሀገር የነ ቅዱስ ክርስቶስ ሰምራ ሀገር የነ ቅዱስ ላሊበላ ሀገር አረ ቅዱሳኑ ዛሬ መጥራት ያሳፍራር እየሰራን ያለነው ጥሩ አይደለም መልካም አይደለም በእነሱ መንገድ ላይ ቆመናል የእነርሱ ስራ እየሰራን አይደለንም እግዚአብሔር ይማረን ይቅር ይበለን ሰው የማይሰራው አይደለም ሰው ሰይጣን እንኳን እየደነት እየተደመመ የሚያየውን የሰው ልጅ ስራ እየሰራን ሰሞኑን በሚዲያ ላይ አይምሮ የሚሰቀጥጥ ህሊናን የሚሰነጥቅ ምን ለማድረግ ነው የምንወልደው ምን ያረግልናል መውለድ ምን ይጠቅማል ከዚህ በኋላ የኢትዮጵያ ህዝብ ልጆቻችንን እንዴት አድርገን እናሳድግ ምንድነው የመጣብን መቅሰፍት ምንድነው የሰራነው ኃጢአት እግዚአብሔር ፊት እንናዘዝ ህፃናት ወጥተው መግባት አቅቷቸዋል የሚጮላቸው ጠፍቷል የሚያዝንላቸው ጠፍቷል ፍርድ ተጓድሏል እግዚአብሔር ሆይ ስማን ምነው ገናናው መልአክ ብራናዊ መልአክ ቅዱስ ገብርኤል ህፃናትን እኮ ትታደግ ነበረ ከነበልባል እሳት ታወጣ ነበረ እነሆ ከሚፍለቀለቀው ውሃ ታድን ነበረ የትርክ ዛሬ የትርክ ህፃናት ሲደፈሩ በምላጭ በስለት ሲተለተሉ የተሸሸክ ብራናዊ መልአክ ቅዱስ ገብርኤል እናቶች እስከ መቼ ድረስ ያንቡ እስከ መቼ ድረስ ያልቅሱ የሀገር ሽማግሌዎች መልእክቱ የሚደርሳችሁ ሃይ በሉልን ህግ ይከበር ስርዓት ይከበር እነሆ ስነ ተፈጥሮ ይከበር እግዚአብሔርን እንስማ እግዚአብሔርን እንፍራ እነሆ ሰውን እናክብር ሰው ከሰብአዊነት ተራ ወጥቶ እግዚአብሔርን እያሳዘነ ሰውንም እያስለቀሰ እስከ መቼ እስከ መቼ አረ ይብቃን አረ በደላችን ይቁም ጥፋታችን ይቁም እግዚአብሔርን አሳዝነን ሰውን ከምናስለቅስ አረ ብንሞት ይሻለናል ብንጠፋ ይሻለናል ኢትዮጵያ ሀገራችን ሆይ ስንቱን ቅዱሳን ወልደሻል እኮ ዛሬ ምነው ጃርት እያፈራሽ ጃርት እየወለድሽ ምነው አባላሽን ማይጠንሽ ይዘጋ እንበል እንዴ ምነው እናታችን እንዲህ አይነት ሰቆቃ እንዲህ አይነት መከራ እስከ መቼ እየሰማን እንኖራለን እኔ ፈርቻለሁ እኔ ሰግቻለሁ ህፃናት መውለድ ያልወለዳችሁ የታደላችሁ ናችሁ ዛሬ እግዚአብሔርን አታማሩ መካን የሆናችሁ ልጅ የሌላችሁ ያልወለዳችሁ የታደላችሁ ናችሁ የወለዳችሁ በመከራ በሰቆቃ ትኖራላችሁ ታነባላችሁ ታለቅሳላችሁ እግዚአብሔር አቅም ይሁነን የሚናገር የለም ልጅ እንደፈለገ ታፍኖ ሲረገጥ ሲታረድ ሲገደል ሲደፈር ተስማምቷል ወገኔ ተመችቷል የመንግስት ያለ የሀገር ያለ የህፃናት ያለ የሽማግሌ ያለ እንላለን ለምን ህፃናቶቻችን ማደግ አልቻሉም ጨቅላ ህፃናት ተናግረው የውስጣቸውን መግለጽ አይችሉም እንደፈለጉ ስንት ዘመን እንዲህ አይነት ዜና እናስተናግድ እናንተ ስንት ዘመን አይበቃም እንዴ ከዚህ መቅሰፍት ዘመን ከዚህ ክፉ ዘመን ከዚህ አስጨናቂ ዘመን እግዚአብሔር አምላካችን ያሻግረን ምን ያደርግልናል እድሜ ምን ይሰራልናል በጎ ካልሰራንበት
ምን ይሰራልናል? ትሩፋት ካልተሰራበት ምን ያደርግልናል? የእድሜ ዘልዛላነት ቁም ነገር ካልሰራንበት ምን ያደርግልናል? ለልጆቻችን እንኳን መሆን ያቅተን በዚህ ዘመን ማንም እንደፈለገ እየተነሳ ህፃናትን እንደፈለገ እየተጫወተበት። እስቲ ዝም ብላችሁ አስቡ፣ ልጆቻችሁን ሴቶቹንም ወንዶቹንም እናንተ በሌላችሁበት እንዴ ለደቂቃ እንኳን እናት ስትለይ ልጅ እንዴት ነበረ የሚሆነው? ጠፋችሁ እንዴ? እንዴት ነው የሚሆኑት? ማንም እንደፈለገ በሩን ዘግቶ ህፃናት ላይ የሚጫወትበት። ክርስቲያኖች አልቅሱ። ለምን? ውጤት የሌለው እንባ እያነባ ስለሆነ እግዚአብሔር እንባችንን ተቀብለው መልስ እንዲሰጠን ዘወትር አልቅሱ። አይዟችሁ አይዟችሁ የሚል ደግሞ እግዚአብሔር አለ። በዚህ በሉቃስ ወንጌል ምዕራፍ 23 ቁጥር 29 ላይ እንዲህ ይላል፣ በመከራ ውስጥ ሆኖ አምላካችን መድኃኒታችን ኢየሱስ ክርስቶስ እናንተ የኢየሩሳሌም ሴቶች ቆነጃጅቶች ሆይ ለእኔ አታልቅሱ። እየሰማችሁ ነው? ለእኔ አታልቅሱ፣ ነገር ግን ለራሳችሁና ለልጆቻችሁ አልቅሱ። ልጆቻችንን ሜዳ ላይ ጥለናል። ልጆቻችን የማንም መራገጫ ሆነዋል፣ የማንም መላገጫ ሆነዋል፣ የማንም መጫወቻ ሆነዋል። ከአእምሮ በላይ በሆነ መልኩ ከጉያችን እየወጡ እየተቀጠፉ ደማቸው በከንቱ እየፈሰሰ ፍትህ ሳይሰጣቸው መልስ ሳይሰጣቸው እንዲሁ ይቀጥላል። እግዚአብሔር ግን ይቁረጥልን ይቁረጥልን። መልአኩ ቅዱስ ገብርኤል ይታደገን። ተመትባርከነ በመስቀልከ ዘወርገ ዘወርገ ተመትባርከነ በመስቀልከ ዘወርገ ዘወርገ ተዋነይ በጽርቅ ገብርኤል አመልማለ ወርቅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም በእግዚአብሔር ስም በእግዚአብሔር ሰላም እንደምን አደራችሁ? ቅዱስ አባታችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የመልአኩ የቅዱስ ገብርኤል አማላጅነት አይለያችሁ አይለየን። አመስግኑት ቅዱስ ገብርኤልን። እንግዲህ ይሄ ቦታ እንደምታውቁት ሕንፃ ቤተ ክርስቲያናችን በክረምቱ ምክንያት ውሃ የበዛ ስለመጣ ትንሽ ቆም ብሏልና ከዛሬ ጀምሮ በሚዲያ ብናስተዋውቅላቸው ይጠቅመናል። ሕንፃ ሰሪ ኮሚቴውንም ያበረታታል። እስኪ ይህንንም ቦታ መጥተው ይዩልን። እግዚአብሔር በሰራ አድሮ ሊሰራው ይችላል። የሚሰራውን ሕንፃ የሚገለገለውን ሕዝብ ሚዲያቸውን ጭምር ይዘው በመምጣት ይኸውና እየቀረጹ ለዓለም እያሳዩ ነው ያሉ። በቀጥታ ወደ አባታችን ወደ ባይታዊ ገብረ መስቀል ኃይለ መስቀል ወስዳችኋለሁ። በመላው ዓለም ሆናችሁ የምትከታተሉን አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ስር የሚገኘው ቦሌ አየር ማረፊያ ደብረ እራማ ቅዱስ ገብርኤል ቅድስት ኪዳነ ምሕረትና ጻድቁ አባታችን አቡነ አረጋዊ ቤተክርስቲያን እንገኛለን። ይህንን አሁን በቀጥታ የሚተላለፈውን ሼር በማድረግ ቦታው እንድታስተዋውቁ ይህንን የተጀመረውን ሕንፃ በአዲሱ ዓመት በአዲስ ሕይወት በመነሳት ይህንን ሕንፃ እንሰራለን። እግዚአብሔር ይርዳን። አመስግኑት እግዚአብሔር። እዚህ ቤተ ክርስቲያን የሰበካ ጉባኤና የሕንፃው ቁጥር ነው። ንግድ ባንክ ነው። በዚህ ቁጥር ቀጥታ በዚህ ቤተ ክርስቲያን ስም ማስገባት ትችላላችሁ። የትኛውም ዓለም ላይ ሆናችሁ ይችን ቤተ ክርስቲያን ዳር የሆነችዋን ቤተ ክርስቲያን አሁን ተጀምሮ ያለውን ቤተ ክርስቲያን ለመስራት ልባችሁን አነሳስታችሁ ጉልበት ያለው በጉልበቱ ይስራ፣
ገንዘብ ያለው በገንዘቡ ይስራ፣ ማተሪያል ያለው በማተሪያል ይስራ። ደግሞ ዕውቀት ያለው ሙያ ያላችሁ አናጢዎች፣ ግንበኞች፣ ቴክኒሻኖች፣ ሌሎች ቀለም ቀቢዎች፣ ኢንጂነሮች በየሙያችሁ መግባት ትችላላችሁ፣ መስራት ትችላላችሁ። ስለዚህ ገንዘብ ብቻ አይደለም ቤተክርስቲያን የምትፈልገው፣ እናንተን ትፈልጋለች። ደስ ይበላችሁ። ክብር መድኃኒዓለም ይሁን። ከህንፃ አሰሪው ጋር አሁንም እኔ አስተዳዳሪ ሆናለሁ፣ እሳቸው የበላይ ጠባቂ ሆነው ከዚህ በኋላ ሊያስተምሩን መጡ አንልም። ባይታዊ ገብረ መስቀል ኃይለ መስቀል የሪፌንቲ የቦሌ አየር ማረፊያ ቅዱስ ገብርኤል ቤተክርስቲያን የበላይ ጠባቂ ከብፁዕ አቡነ ሄኖክ ይህንን ደብዳቤ እናመጣለን፣ አስፈላጊ ሆኖ ከተገኘ ማለት ነው። እስኪ እግዚአብሔርን አመስግኑ። ህንፃውን ሰርተን ለመጨረስ አነሳስቶ ስላስጀመረን አስጀምሮ ስላስፈጸመን ክብርና ምስጋና ይድረሰው። አባታችን ሆይ